سبي عايزو تجعد عدت فراجو تاتي يا كفر تشاتشو عدلم عندي في تاتشو لزم بنداكو بكو بسماي تشفك قالو يتشاونو ويس يكزرو وبيا لما لا يتنوجي انا كزيم شعلم يالا فكك يعني في تاتشالو انا شلبي انا عندي بدي افلش ويا لب بيا يهود تك بيا مرمركت قين على الدركت بزو طارق قلبي من دي ودو مكر جين انيم قلبي منم ما لودت انيم مليش دم ملاش ياسددو بيونس زر تقواطر اندغنا دم تقابان مالت ادلم هاكاني من يالو اسس بيون يهن ميهلا كافاجزو دوما غريزو مريتون طوما سادرو سيمطا انيا منكبلو من اينت مونيوش بنهن هاكان لب بلاچو سمو انما نن ارسوب البوت من يتاياتو ها عايزوت عايلف دامي يتنتكتك نو ايهم بزمدي لا يميالاغطون سو يفلا جبن انستش اناتون بيو يلني عايزوت ارسون النقوت مال دفروت قال لك البوت يتورورو يفلا جبنا لارسو انداي ترف يتنككو ازيس كالا درس يسامونيال سرا يفلغن بيون ويم دمو لهنيا يتلالاكه ينورات اراث نتر علق ما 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 انني اسونام ني غنزب يسطچ ملكو من نو يني زبر لرسو غنزب سايتامن كرتو نو لك جيني مت غنزب مطفات ادل ميسسبي بوحالا هي انچن جلان فوس دولش كني غنزب مطفات بلا يسون مطفات نالاش اندا زورو بيي سلام ما ياكوت نو انديت አልፈልግም እንጂ በልብለው ጉድ ነው የሚሰራው ምንድነው ማትፈልጊ የኑሮ ውድነት አላናኗረንም ይሄንህል አዙረ ሸጠው ብለው አንዱ ዳሞኝቶ ሸጠው ትርፉን ያመጣል ነበር የትምን ያስቀመጥሽ ለላህል አለ በየትኛው ነው ያለው ለካሰው ዮዮዋዝ አይደሉ አሃ ይኩ እንዳተ ክሎ ዮዮልኮ ሲሰልሉኝ ነበር ለካ መቾ ያዘውንኩና እኔም ሲሰልላቸው አልነበረ እንዴ ሰለልኳቸው ቆይ አሁን እንደው እዚ 10 በማትሞላ ዓለም ውስጥ እንዴ ተቆሳትሮ ብሎ አሁን መኖር ምን ይሰራል ምን ይሰራል እንኳን ተቆሳትረን አላለጁም አራስቀንም አልሆነልን ተዛለቅናታ ስለላ ኩሳተ
أنا هل ما أركش ساينس لك ما نتشتني من برا الفلق من جي الكوكو متفلق زمان بجيرش أهم بنتي ميزة مرتقني أنا أفنش أمن نفاتون يا ولش إني هكفرتش ساون يا سوونا فرتش أنا ونجي بتفي يا ولش أردت ترى إنش كل داركي تاركش إنه ما سرساش جينا لا دركوم لا مني أراد الجنين يا أراد الجاب ساون أنت أفيون أكافيون عندي تاركو إمتى أكالي إني نرسو أتأفي أتأفي أبصي إين نلوا ما تندينا بري ميلو أني كوي أقولش أنت بنقدر يجيك وش هالشيء مشينا ونجي أني أنت بعد نوري كم مسير نبرندي يا لأن أنت مني مهون لي نقدر أدل سوا كله أول كوي لبوتن تناكر ديال بين ما نقدر كوش يعني إنك أكاثي بالله وقريشين بما نبى ما دابر يشفنا شيء نبرك زي الجيش تفرستي نبرو عفر راسو بيتي مرقال نبرني أني أقول إذا جيت تطيفكش هل تطيفكش لو كنياتوس لبش نص وندونا سلاجي إنجي من ناقر كان لبني كوا أني نبران شو متيفه نبربي لبش نص وما مهون ودق ما من الدنيا الكوش باكش يه وتي برهان هنيين ها يه وتي نارميك اللين عبري اللين عبرن نون بيجينا اللي تيجيكوش أدلم تكجالش من دون ساكش؟ نجر الرستورنا لا هيا مريت ما تمر أكالي أهون تجاوت الشيء عن دولتي أزور ريب ملس أسويت نهمي جاوبي أنت أهون دو بيرسا بيرسا يمان نياتشن الجنة غير رسا لا أقبل؟ أوه أقبل.
ያኔ እንደዛ ጭምቅ ቀርገው ሲያቅፉኝ የፍቅር መስሎኝ እስከዛሬ አስተውብሰው ነበር ለካ ክፉ ቀንን እስኪያልፉ ድረስ ባፎት ይያንቆለባበሱኝ ነበር ልብዬ አሁን ይሄ እናንቺን መጣለን ይሄ ሰው ይቆሉ አይደል ይሄ ሰው ይኑ ሌላ ምንም መጣለን ነገር የለም እንዴ በትላንትና ትዝታችን እየተማርንበት እየተደሰትንበት እንደመኖር ይሄ ሰውዬ እየሰማን ነው አይደል ምንጣለው የሱ መምጣት ነው እንደዚህ የሚያባለን ቆይ ለምን እንደው ያለን ሰተን ወደዛ እኔና አንቺ የቀድሞ ፍቅራችንን አንቺ ትብስ አንተ ትብስ ተባብለን አንኖር አይ እንግዲህ ይኖራል ብያለሁ ይኖራል አለበለዚያ ግን ይሄድ ብለው ኮሰሉ እኔም ጨንቀኝ ይዤ አብረው ነው የሚሄደው ልብዬ በነጨክነሽ እንግዲህ ውሳኔው ተርሶ ነው ከስጋው ጾመኛ ነኝ ከመረቁ አምጡልኝ አይሰራም ጋሽ ተረሱ እንዴ? አይ ተንግቻለሁ። እኔኮ በእንቅልፍ ልቤ መሄድ አመላለብኝ። አይ እንግዳው እየተኙ ሄዱ። ቤት በኩል ተኛ። አሁን ተኝቼ መሄድ ልምድ አለኝ አላሉም እንዴ? በዚህም እየተኙ ሄዱ። በዛም እየተኙ ሄዱ። እኔ ለርሶ መንገዱን ግልጥ አድርጌለታለሁ። ማነው ስም? እንዴ? ሰጣርጋቸው። ሰጣርጋቸው? ያው ሰጥቲ ዘይነት ካረምናታ ጋሽ ደው ደፈርከኝ አይበሉኝ እንጂ ይሄ ወንድ ልጅ አረፋፍዶ ሲተኛ ደሜን ተከተካል አይኔ ደስ አይለኝ ቤት በኩል ተኛ ተጠርጋቸው ገና አንተ ከመምጣት እኮ ነው እኛ ከነጋ በኋላ መተኛት ጀመርነው ደራ ጫዋታም ተሳርጋችኝ እንዴ ወይ አሁን የኔ መምጣትና የርሶ አለመተኛት ምን አንድ አደረገው እንዴ ተገናኝ ይገናኛል እንጂ እንዴት እንተኛ ተሳቀቀን እኮ አንተ ግን ዘርግተህ ስታንኮራፋ ሰላም የነበረው ወይ ታወከ በየጉራንጉሩም የነበረው አይጦች አንተን ለመሸሽሁን አንተን ፍለጋ ይሁን አናቅም ይያንኩሻኩሽው አላስተኛሉ እኔ እኮ የቤቱ ዝምታን ብቻት ቢሰጠኝ ነው እንጂ ግድ የለም እኔም ያደረ ማንኮራፋቱን ተዋለው እርሶም ደግሞ ያደረ እየለመዱ ይተኛሉ አሁንማ እንኳን ለሌሊቱ የቀኑም ታሪክ ሊሆነውና ሐሳብ አይግባ ሰጣርጋቸው አስተኝቶ መኝታ ለጣላትም አይስጥ አካሌ ወይ ታትዬ አድረሽ ነው አዎ ሰጤ አድሬ አይዩ አንተስ አድረህ ነው ያው አድሬ ነው እኔ ሰውት ራሳቸው መግባብ ያቋቋላቸው ማለት ነው ስለዚህ እኔም ዘራስ ያስባለሁ አካሌ ምን ነው ዝም አልኝስ አልኩሽ እኮ ወይ እርሱ ደሞ እንደው ወጣ ብለው ዞር ዞር አይሉም እንዴ እንዴ ቤት ለመጥየ ነው ዞር ዞር ይመጣው ጋሽዬ እኔ አለው ሶ ዞር ዞር ይበሉ እኔ ሁሉንም ነገር እጠብቃለሁ ከዛ ጠጥል ታረጋቸው ወይ አካሌ ደሞ እንግዲህ አስቀምጦ ዝም ይባላል እንዴ ወጣ ብለው ለቁርስ የሚሆን ነገር ይዘው ይምጡኝ አይዞሽ አፉ ባዶ ነው ብለሽ ነው አይደል አይዞሽ አፉ ስራ እንዳይፈታ ያጫወትኩት ነው ደሞ ከዘንድሮ የማይረባ ቁርስ ጨዋታ ይበልጣል ወይ አካል እርሶ መሄድ ካልፈለጉ ገንዘቡን ይስጡኝና ቆንጆ ቅንጥብጣቢ ገዝቼ የሚጣፍጥ እንደው እጅም ያስቆረጥን ፍርፍር ሰራላችኋለሁ ታትዬ እንደው እጅሽ እንዴት እንደናፈቀኝ ያም ደሞ ስጋው ስሰሪ ረረረረረ የኔ እናት እኔ ይኸውልሽ ስጋ ስልጭት ብሎኛል ስንት ዘመን በላን ትንሽ አታስብም እንዴ በአሁን ጊዜ ደግሞ ስጋ መብላት ስጋት ነው ስለዚህ ከቻልሽ ዶሮ ፍርፍር ከሰራሽልን እሱን ትሰሪልናለሽ ጋሽዬ ፈረሰኛ አምሮት ሊሆን ይችላል ግን እሱም ቢሆን አይከፋም ግን እንደው ታትዬም ከሚከፋት እርሶም አምሮት ከሚቀር ለምን የታትዬን ለቁርስ እርሶን ደግሞ ለምሳ እናደርገውም እንደቼ ያስበላል አካሌ እንጂ ከበላችሁ ዶሮ ፍርፍር ከበላችሁ ትበላላችሁ እሺ አካሌ በዚህ ዶሮ ይኸውልሽ ዶሮ ከመሆኑ በፊት እንቁላል ነበር
አንቹ አንቹ ታትዬ አንቹ አንቹ ግዴለ እኔ አብቃቀጭ ገዘዋለሁ አንቹ ደግሞ ታትዬ ከዚህ በኋላ አንቺ አትጂ እኔ ይያለሁ በፍጹም አንቺ አትጂ አይ ሰጤን ያንበሳ እስከዛሬ ጉልበቴን ሲበዘብዙ ይኖረው አንተ አሁን ልታሰርፈኝ ግዴለ ቦታውን መንገዱን ስለማታውቀው እኔ እጄ ገዛለሁ ለዛሬ ማ እኔ መንገዱን ማላቀው ስመጣኮ መግቢያ መውጫን አይቻታለሁ ደሙ እንዳይደናገረኝ ዶ ድንገት አምልጥ ብሎ እንዳይደናገረኝ ቀጥ ለጥ አርጋታለሁ መንገዷን እኮ ጎሽ እንደዛማ ከሆነ ሄድና ግዛልኝ እንግዲህ ይሄ ሰውዬ እዚህ ካልኖረ ብለሻል። እንግዲህ በዚህ ጣሪያ ስር ካልኖረ ደግሞ ይሄን ማንብለትን ተስማምቶ ከፈረመ ይኖራል። ካልፈረመ ግን እኔ ወይሱ ይሄን ቤት እንለቃለን። ህገ ቤት መሆኑ ነው? የፈለክሽም ቤት ይሱ እንለቃለን። እሺ አንብቡልኛ አልስማው። በደንብ አደምጭ በደንብ ስሚ አቶ ሰጣርጋቸው በዚህ ጣሪያ ስር የሚኖሩ ከሆነ ከስር የተዘረዘሩትን አንብቦ ወዶና ፈቅዶ ተስማምቶ ፈርሟል። አንደኛ በአካልና በልቤ አንድነትና ጤናማ ግንኙነት መካከል የሚከፋፈል ሐሳብ ያለማንሳት። ሁለተኛ በስጋ ዝምድና ተወግኖ በቤት አባወራ ላይ ምንም አይነት ደባና ሸፍጥ ሲካሄድ ላይተባበር። ሶስተኛ ቋንቋ ከመግባቢያነት ያለፈ ሌላ ትልቅ ጥቅም ስለሌለው የቤቱ መግባቢያ ቋንቋ ለግለሰቡ እንዲመች ላይቀየር የሚያውቀውን ለሚያውቁት ሊያሳውቅ አንብቦ በስክሪፕቶ ወይም ባውራጣቱ ፈርሟል። ከሰላምታ ጋር ሰጣርጋቸው እርገጥ። ድንቅ ነው። አዎ ይሄ ነው እንግዲህ። በጣም ግሩም ድንቅ ነው። በዚህ ተስማማን እሰየው። በዚህ ታልተስማማን ያበቃል። እርሷ የፈለጉትን ዘረዘሩ ተነፈሱ አይደል? አዎ ተንፈሱ። አዎ እሱስ እሚተነፍሰውና እሚዘረዝረው ቢኖር ምን ዘረዝሯል ምን ያስተነፍሷል በሰው ቤት ለምንድን ነው ምንድን ነው ያስተነፍሰው እንዴ እሱ መብት የለውም እንዴ መብት ምን ያደርጋል መብት ምን ያደርጋል እዚህ ቤት ውስጥ መብቱ ለሱ ምንድነው ምኑ ነው እስቲ ንገሪኝ እሱ እዚህ ቤት ውስጥ ያለውበት ግዴታ ብቻ ነው መብት የለም መብት ታስፈልገው እ እዛው ቤቱ የራሱን ህግ ሊያወጣ ይችላል ይሄ መብቱ ነው በሰው ሜዳ ላይ ግን መብት ጉር ምን አንተ ገንዘብ እና አስበላው ላቤን አስበልተ መጣ ነው የጉዳ ሀገር ገንፎ ይያደር ይፋጃ አላሉ ምን ጉርጉር ትላለህ አንድ ዳቦ ያው እሺ እጭት አንድ እንቁላል እሺ ያው አንድ እንጀራ አዝናለሁ ምንም የሚብቃቃ ነገር የለም አልተገኘም ድሮ ቀረ አሉ እንዴት ነው ልሽ ልብዬ ይሄ ሰውዬ እንቁላሉን ሳሳስነ ከበጣጣም ዲ አረጉል ነው ምን ነው ከሀገር ያወጣኝን ችግር የነረገምኩት እረገምኩት ጉድ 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 አንድ ዳቦ 7 ፍራንካ 7 ፍራንካ እዲ አረጉል ነው እንዴ ይሄው አንድ እንቁላል
አንድም ቁራ ላይ 15 ፍራ አልካ ያው እና ኮባ ሀገራችን ከየጫካው ሰብሰብ ሰብሰብ ባርገን በሽለንጋ ነበር ምን ሰጠው እዚህ 15 ፍራ አልካ አረ ጉድ ነው አረ ጉድ የጉድ ሀገር ነው ታትዬ አረ ጉድ ሀገር ነው አንቺ ታቱ ታትዬ ታቱ አረ ልጄ ዝቅ አለልሽ አረ ልጄ ወረደ አረ ልጄ ዝቅ አለ አረ ወረደልሽ ቁልቁል አረ ቁልቁል ይሄ ደግሞ ይኸውልሽ ታትዬ ይሄ ደግሞ እንጀራ ባይነ እንጃለ የምየናላየ አቤት ጉድ ቆይ እርሶ ደግሞ ምን ሆኑ? ዲባርባ በር ያወር እንዳልሸመተን ቁርስም ቀረኩ አንቺ? ባርባ በር ኩንታል እንዳልሸመተን ቁርስም ቀረ። ምን ሆኑ ታያለሽ እንዴ ከዚህ በላይ ምን ልሁን? ይገርማል። ወይ ታሪክ። ስለዚህ በፕሮግራም ልንበላ ነው ማለት ነው? እንዴት? ምን እንዴት አለው? ደግሞ በፕሮግራም ነው መብላት ያለብን። አሁን ፕሮግራሙን እናወጣለን በቃ። ጎሽ እናወጣ ምን እናረጋለን? እኔ ቤቱ አባውራልኝ አይደለ? ዛሬ እበላለሁ። እሺ። አንቺም አወራለሽ ነገ ትበያለሽ። እንዴ አንተ? እሺ። አንተም እንግዳ ነህ አይደለም? አዎ እኔ ያው እንግዲህ እሱ እንግዳ ስለሆነ ተነጎዳ ይበላል። ይሁን እሱም ካለ እኮ ነው ካለ ነው ካለ እኮ ዛሬ እርሶ ይበላሉ። አይ ጥሩ ነገርም እሷ ታት የተበላለች። አዎሽ አይ ሸጋ ነው ከነገባስታ ደግሞ ይበላሉ። እሱ ምን ይካለው? እሱም ካለ እኮ ነው ካለ ነው። አሁን ነው ጠጣርጋቸው ማለት አሁን ነው ምን ከሰጠ እንዴ? እኔ ስቀል ድኖረ አንተ እንግዳ አይደለም እንግዳ እንዴት አርገ ጥለን እንበላለን? ባላችን ይፈቅዳል እንዴ? እንዴት ባለቤቱስ? ባለቤቱስ የምን አባቱ ባይበላ? ምን አባቱ እንግዳ ነው መጀመሪያ የሚከበር እኮ እኔም እኮ ገረመኝ እኮ። ስለዚህ ባይሆን ምን ይሆናል? እንዴት ያው ላክስተ መዘላትና እሷ ዛሬ ትበላለች ነገ አንተ ትበላለህ። ጎሽ ከነጎዳ አባወራው እሱም ካለ ለምን ካለ በቸርነቱ መድኃኒዓለም ምን ጠይቃለህ? አስተጋደረ ከሌለ ታዲያ ምን ይሆናል? መግድ የለም አንተ በላለህ እኔ አታስብ ማነሰት ምንም ችግር የለ። እኔ ባልበላት ይቅርብ እንት ይቅርብዎት ስንት ዘመን በለው አይደለም እንዴ? ምን ችግር አለ? ይሁን አዎ ይሁን እንደሱ ነው የሚሻለው። አይሻልም ልብዬ? ጊዜ ሰጠው ቅል ድንጋይ ይሰብራል አሉ። ድንጋይ ቅል ሲሰብር በጊዜ ሄደት ግን ድንጋይ አፈር ሆኖ ቅል ድንጋይን ይሰብራል። ቀሉ ኃይለኛ ስለሆነ አይደለም ድንጋይ ኃይሉ ስለደከመ ነው። በዚች በውሃ በተከበበች አገር እንዴ ለም በሆነች መሬት ላይ ያለን ህዝቦች እንዴት የሚበላ የሚቀመስ የቀን ሌት ችግራችን ይሆናል? እንዴት ይሆናል?